እንዴት ናችሁ? ሰላም ናችሁ? የሮሲፍ አካዳሚ ተከታታዮች ዛሬ ሪተርን ባሉን እናያለን። ሶ ሲ ፕላስ ፕላስ ውስጥ ሪተርን የሚለው ቃላት ይችኛዋ ፊደል ወይም ወርድ ማለት ነው። ኪወርድ ነው፣ ወርድ ነው፣ ግን ኪወርድ ናቸው። እነሱ ምን ናቸው? ሪዘርቪድ የሆኑ ናቸው። ሪዘርቪድ የሆኑ ኪወርዶች አሉ ወይም ወርዶችም አሉ ማለት ነው። ኢፍ፣ ስዊች፣ ሪተር ኢንት ኢንቲጀር ስትሪንግ ብዙ ናቸው፣ ግን እዚህ ጋር ሪተርን የሚለው ኪወርድ ነው ማለት ነው። ሶ ዛሬ የምናየው ሪተርን ቫሉ ነው። ሪተርን ቫሉ እናያለን። ሶ ሪተርን ቫሉ ማለት ማለት ነው የሆነ ፋንክሽን ዲክሌር ስናደርግ ወይም ክሬት ስናደርግ ያ ፋንክሽን ቮይድ አለው ወይስ ወይም ሪተርን ቫሉ አለው ወይስ ሪተርን ቫሉ የለው የሚለውን እናያለን ማለት ነው። ሶ ዘ ቮይድ ኪወርድ ዩዝድ ኢን ፕሪቪየስ ታይም ባለፈው አይተናል። የባለፈው ባንክ የሰራሁትን ቪዲዮ ላይ እዛ ላይ ማየት ይችላላችሁ። ቮይድ ተጠቅመናል። ቮይድ ተጠቅመ ምንድነው ሪተርን ቫሉ የለውም ማለት ነው። ሶ ዘ ቮይድ ኪወርድ ዩዝድ ኢን ፕሪቪየስ ኤግዛምፕልስ ኢንዲኬት ዛት ዘ ፋንክሽን ሹድ ናት ሪተርን ቫሉ ያ ፋንክሽን ምን አይመልስም ቫሉ አይመልስም ማለት ነው። ሪተርን ቫሉ የለውም ማለት ነው። ኢፍ ዩ ዋንት ዘ ፋንክሽን ቱ ሪተርን ቫሉ you can use a data type such as integer, string, float, double ብዙ ናቸው። ከዚህ በፊት የሰራሁትን ዳታ ታይፕ በሲ ፕላስ ፕላስ ወደ መጀመሪያ አካባቢ የሰራሁትን አለ። እነሱ ወደ 8 ፕሪሚቲቭ እና ቢልቲን የሆኑትን ወይም ዩዘር ዲፋይንድ የሆኑትን አሉ ዳታ ታይፖች ማለት ነው። ከፕሪሚቲቭ ዳታ ታይፕ ኢንቲጀር፣ ደብል፣ ፍሎት የሚባሉ አሉ። እነሱን እዩ። ግን ዳታ ታይፕ ሰች አዝ ኢንቲጀር፣ ስትሪንግ የሚባሉ ከተጠቀም ሶ ሪተርን ቫሉ አለው ማለት ነው። ሪተርን ቫሉ አለው ማለት ነው። ኢንስቴድ ኦፍ ቮይድ ዊ ዩዝ ዘ ሪተርን ኪወርድ ኢንሳይድ ዌር ፋንክሽን ዊ ዩዝ ዘ ሪተርን ኪወርድ እችኛውን ኪወርድ የት ውስጥ ነው የምንጠቀመው? ኢንሳይድ ዘ ፋንክሽን ፋንክሽን ውስጥ ነው የምንጠቀመው ማለት ነው። እናለ ኤግዛምፕል እዚህ ውስጥ ዩ ኢንቲጀር ማይ ፋንክሽን ይሄ አርጉመንት ነው፣ ሶሪ ፓራሜትር ነው። ይሄ ፓራሜትር ነው፣ ባለፈው አይተናል። አንድ የያዘው ፋንክሽን ነው ማለት ነው። ሶ እዚህ ውስጥ ኢንቲጀር ወይ ኢንት የሚባል ዳታ ታይፕ አለ ማለት ነው። እዚህ ጋር ቮይድ አይደለም። ቮይድ ተጠቀም ሪተርን አንጠቀም ማለት ነው። ቅድም ብያለሁ እዚህ ውስጥ ኢንሳይድ ፋንክሽን ምን እንጠቀማለን? ሪተርን ኪወርድን እንጠቀማለን ማለት ነው። ያ ለምንድን ነው የምንጠቀመው? ይሄ ፋንክሽን ሪተርን ቫሉ አለው ማለት ነው። ሪተርን ቫሉ አለው። ሶ ኢንት ማይ ፋንክሽን ኢንት ኤክስ የሚቀበለው ምንድን ነው? ፓራሜትሩ አንድ ነው። ኤክስ የሚባል የሆነ ሜሴጅ ወይም የሆነ ኢንፎርሜሽን ይቀበላል ማለት ነው። ተቀብሎ እዚህ ላይ ይጨምራል። አየ ሪተርን የሚሆነው ምንድን ነው? ድምር ነገሮችን ሰብስትራክሽን መልቲፕሊኬሽን የሆነ ነገር የሚመልስ ቫሉ ይኖራል ማለት ነው እዚህ ውስጥ። ስለዚህ እንደዚህ አይነት ሪተርን ቫሉ ያለው ነገሮች በምንድን ነው የምንጠቀመው? ኢንቲጀር፣ ስትሪንግ፣ ደብል፣ ፍሎት እናንተ በተጠቀማችሁት ማለት ነው። እዚህ ጋር ይለያል ማለት ነው። እዚህ ጋር አሁን ለምሳሌ ቮይድ ቢያደርግ ይሄ ሪተርን ቢያደርግ ኢረር ይመጣል። ስለዚህ ኢንቲጀር ከሆነ ሪተርን ቫሉ ግዴታ እዚህ ጋር ወይም የሚመልስ ከሆነ ዜሮ አርገን እንደዚህ እናስቀምጣለን ማለት ነው። ሰው እዚህ ጋር ይሁን ኢንት ሜን የሚለው ሁል ጊዜ የኛ አፕሊኬሽን ወይም የኛ ፕሮግራም ከየት ነው የሚጀምረው? ከሜን ፋንክሽን ነው። ከሜን ፋንክሽን ነው ማለት ነው። ሰው እዚህ ውስጥ ሲ አውት ማይ ፋንክሽን ማንን ፓስ እናደርግለታለን ማለት ነው። ይሄ አርጉመንት ነው። ይችኛውም ናት አርጉመንት ነው። ይቺ አርጉመንት ኢንቲጀር ናት። እዚህ አንድ ከሆነ እዚህም አንድ ነው። እዚህ ጋር ሁለት ከሆነ እዚህ ጋር አንድ የምናሳልፍለት ከሆነ ኢረር ነው ማለት ነው። ሶ እዚህ ጋር አንድ ከሆነ ይሄ ፓራሜትር አንድ ከሆነ አርጉመንትም አንድ ነው ማለት ነው። ሶ አሁን እዚህ ጋር ፓስ እናደርግለት ይችኛ ሶስት ቁጥር እዚህ ጋር ፓስ እናደርግ ወደዚህ ይደመራል ማለት ነው። ሶ ፋይቭ ፕላስ ስሪ ስንት ይመጣል? እንደዚህ ስምንት ይመጣል ማለት ነው። ሶ ሪተርን አድርጎ እዚህ ያስቀምጥልናል። ሪተርን አድርጎ ያስቀምጣል፣ ግን በፋንክሽን ነው ኮል የምናደርገው ማለት ነው። እዚህ ጋር ፋንክሽን ማይ ፋንክሽን የሚባል እችኛን ትጠራለች። ሶ ሪተርን ሆኖ የተቀመጠው እዚህ ጋር
ወይም አሳይመንት ማለት ነው። አሳይመንት ኦፕሬተር ተጠቅመንም መስራት እንችላለን። ሶ አሁን ምን ሆናል ማለት ነው? ይመልስልናል ማለት ነው። ከዚህ ፎር ሪተርን ባሉ እንጠቀማለን ማለት ነው። ዘ ኤግዛምፕል ሪተርንስ ዘ ሰም ኦፍ የ ፋንክሽን ዊዝ ቱ ፓራሜትርስ ቱ ፓራሜትሮችን የሚመልስ እስቲ እቺን ነው። ባለ ሁለት ፓራሜትር ይሄ ባለ አንድ ፓራሜትር ነው። ይሄ ባለ ሁለት ፓራሜትር ነው። ሶ ኢንት ማይ ፋንክሽን የሚል ኢንት ኤክስ ኢንት ዋይ ሶ ሪተርን የሚያደርገው ኤክስ እና ዋይን ሪተርን ያደርግልናል። ከዚህ የሚያልፍለት ሁለት ነው ማለት ነው። ፋይቭ እና ስሪ ሁለት አርጉመንት ለሁለት ፓራሜትሮች ያሳልፍለታል ማለት ነው። እዚህ ፎርም ሶ ኢንትጀር እዚህ ጋር ካለ እዚህ ጋር ሪተርን ባሉ መኖር ግድ ነው ማለት ነው። የዚህም ኢንት ስላለ እኮ ነው እዚህ ጋር ዜሮ የመለስለት። አየ ኢረር እንዳይመጣ ዜሮ አድርገን እናልፋለን ማለት ነው። ሶ ፋይቭ ወደ ላይ ፓስ እናደርግ ፋይቭ ስሪም እዚህ ጋር ፓስ ሆን ፋይቭ ፕላስ ስሪ የቅድሙኑ ይሰጠናል ማለት ነው። አያችሁ ሶ ጥቅሙ ምንድን ነው? የሪተርን ባሉ የአችን ባሉ ይመልስልናል ማለት ነው። ዩ ካን ኦልሶ ስቶር ዘ ሪዛልት ኢን ዘ ቫሪያብል። ይሄ አሁን ለምሳሌ እዚህ ጋር አያችሁ ሪተርን ኤክስ ፕላስ ዋይ የሚለውን ሰም እዚህ ኳል ኤክስ ፕላስ ዋይ ብንል ራሱ እንደ ቫሪያብል ስቶር ማድረግ እንችላለን ማለት ነው። ይህም እንደ ቫሪያብል ነው፣ ግን እዚህም እንደ ቫሪያብል ማስቀመጥ እንችላለን ማለት ነው። ለምሳሌ እዚህ ጋር ነው ኢንት ማይ ፋንክሽን ኤክስ እና የቅድሙ እዚህ ጋር የሰራ ነው ተመሳሳይ። አየ ኢንት ዘድ ምን ያስቀምጣል? ፋይቭ እና ስሪን ደምሮ ያስቀምጥልናል ማለት ነው። ስለዚህ ጋር ፓስ እናደርግለት ተመሳሳይ ነው ማለት ነው ማለት ነው። ሶ ሲያውት የምንለው ምንድን ነው? ዘድን ሲያውት ማድረግ እንችላለን። ሶ በዚህ ፎርም ሪተርን ቫሉ እንጠቀማለን።